حسابون عند ستيب ودفيت وسدنو بتهلي إسحاقس بمجرشاو مرافو لاي إخبار بيت سرولين يميلون حساب سينعكر ياللون بمعيت بتهلي إسرائيل أويان هلتين يوم بيت لمسرات كسدت ملس كما فرس ملس بيتون اندقنا ليسارو ياللفو بيتن بروسس بهاقي لاي تامل كتن برنا كسولاينو انجدي تندر درن زاري دقمو منهيدو ودى ياللفو كفلق زيو تشعال قبام كاكزيان زار هي مراف سلسا سدست لاي إسحاقس لاي اللو حساب إخبار اندهي لال بلو يجمرال ساماي زوفاني نو مدرم يجري مرقج آنات يمت سارو اللين بيت من عينتناو يمار في بيت السفراء من دنو يميلا سابنو نعم دعم كباتي ياكينو بيت اندي سارا التي فلقال جن بيت لنارق منشلو نولو يراسينو يلال عدل زوفانينو يجري مرقج آنو كزا سو يال سارو نقر كسو بالا بيت النترنا كسو سكوبوچ يهونا نگر نيا بكا بيت سرران للنل يمنچلو نگر يلم گن دمو من عينت بيت نمت سارو لين يت گا نو معرفو معرفي افلگالو بيت فلگالو يلالنا بالفو اندايينو يانن بيت سيسارو بتام پرسنال اندو وسدو اگزابير انديت يني بيت فرسو ياله انانت گيزيو ادلم يالاچو ود راساچو بيت تروطالاچو نا بلو በኑሯቸው ሁሉ የተናገራቸው ቤቱን እስኪሰሩ ድረስ ከህዝቡ ጋራ እግዚአብሔር ሙግት ውስጥ እንደነበረ በተለይ ደግሞ ሀጌንና ዘካርያስ ነቢያቱን አስነስቶ ዘሩባቤልና ኢያሱ የገቡበትን ቻሌንጅ ተፈቶ ቤቱ እንዳለቀ ከቤቱም በኋላ ያው ታድሶ እንደቀጠለና ያለ ከዛም በፊት ሁለት ቤቶች አንዱ ድንኳን ነው አንዱ ቤት ነው እንደተሰራና ቃለን አንዱን ሙሴ ነው ይሰራው በተለይ በዘጻት ላይ ይሄ ቤት ወይም ይሄ ማደሪያ የተሰራበት መንገድ ጅገራ ማስገራሚ ነው ሙሴ እግዚአብሔር ዘጻት 20 አካባቢ ከግብጽ ከወጡ በኋላ በተራራው ላይ ተገልጦላቸው ራሱ ተናግሯቸው እንደ ሀገር ህገ መንግስት እንደ አማኝ ደግሞ ጎሪት ተሰጥቷቸው ያንን የሚኖሩበትን እግዚአብሔር አይናገረን አንተ ተናገረን ብለው ኦኬ እኔ ከመናገራችሁ እሱ ቢናገራችሁ ሚሻል ከሆነ ተብሎ ሙሴ እግዚአብሔር ያሰበውን በልቡ ያለውን ሐሳብ ሁሉ ሊቀበል ወደ ተራራው ወጥቶ ለካ የሚቀበለው ነገር ብዙ ነበር እንደ 40 ቀን እና 40 ሌሊት ምን እንዳረጋ እናቀም ረጅም ጊዜ ነው ከእግዚአብሔር ጋር ተፈው እና ወደ መሃል ላይ አሮንና ህዝቡ መቆየት አልቻሉ እና ሙሴ እንት እንደዳናቀም እግዚአብሔር እንት እንደገባናቀም ብለው ያው እንደምታውቁት አንድ ጥሩ ጥጃ ወይም ኮርማ ሰርተው እሱን ያመለኩ ሲደሳሰቱ ያው እግዚአብሔር ሙሴን ላከው ከዛ በኋላ ያ እግዚአብሔር ቁጣ ተገለጠ ብዙ ነገሮች ሆኑ ሙሴም የተቀበለውን ጽላት ሲጥለውና ሲሰበርና ያለን ከዛ እግዚአብሔር እንደገና ይጠራዋል ሌላ 40 ቀንና 40 ሌሊት ከእግዚአብሔር ጋር ቆይቶ እግዚአብሔር ከህዝቡ ጋራ የሚገናኝበትን የመገናኛ ድንኳን ወይንም ደግሞ እግዚአብሔር በህዝቡ መካከል የሚያድርበትን የማደሪያው ድንኳን ይባላል ወይ ደግሞ በህዝቡና በእግዚአብሔር መካከል ሆኖ እግዚአብሔር የሚገለጥበትን የመስክሩን ድንኳን ዲዛይን ለሙሴ ሙሉ ለሙሉ አሳየው ዲዛይን እንደተሰጠው እና እግዚአብሔር ሲወርድ ይሄ እኔ ማርፍበት ስፍራ እኔ በሰጠው ዲዛይን መሰረት ነው የሚሰራው ምሳሌው ሰማይ ያለ ልክ ይሄን የሚመስል ነገር መሬት ወርደህ ስራ ታብሎ እንደመጣ እና ያለን በርግጥ ሰማይ ቤት ያለ ነገር ሪሶርሱ ምድር ላይ ያለ ወይ ሰማይ እንግዲህ ሰማይ የተሰራው ከምን እንደሆነ አስቡ ሁለተኛው ደግሞ ሰማይ ላይ እግዚአብሔር የሰራውን ስራ ምድር ላይ ሊሰራ የሚችል ኮንትራክተር ይገኛል ወይ አለ አይደል መጽሐፍ ቅዱስ ዕብራውያን ላይ ምን ይላል ያንዳንዱ ቤት
በአንድ ሰው ተዘጋይቷል ይልና ግን ጥሩነቱ ሁሉን ያዘጋጀ ግን እግዚአብሔር ነው ይላል እና በጣም ይገርማችሁ ነገር ይሄንን ዲዛይን ከሰጠው በኋላ አም ሹር ሙሴ ዲዛይኑን ይዞ ሲወርድ አሁን መሬት ላይ ያን መስል የሚያምር ጥሪቃ ይገኝ ይሆን ኮንትራክተሮች ይገኙ ይሆን ኬት ሊያመጣ ነው እግዚአብሔር መልአክቱ ልኮ ሊያሰራው ነው ይሄን ነገር ከሰማይ ሊጋዝ ነው ቃ ብላችሁ ልታስቡት ይችላላችሁ በሁለት ምክንያት አንደኛ ሰማይን የሚመስል ነገር ምድር የለም ሁለተኛው ሰማይን አስመስሎ የሚሰራ ሰው ምድር ላይ የለም ከዛ ደግሞ በጣም ትልቁ ሪስትሪክሽን ይሄ ብቻ አይደለም ነኝ ሰዎች ስደተኞች ናቸው ከግብጽ ወጥተው ምድረ በዳ ላይ ሚንከራተቱ ያን ያህል ኦርጋናይዝድ የሆነ ጋቨርንመንት እና ኢንስቲትዩሽን ተቋማት ያላቸው ሰዎች አይደሉም ሊሰራ የታሰበው ቤት ተንቀሳቃሽ ቤት ነው አዘ ቤይ እንትን ነው እና ለኝ ሰዎች ደግሞ ቢያንስ ሌላውን ብትተውት ከ400 ውስጥ አብዛኛውን አመታት ባሪያ ሆነው ይኖሩ ናቸው ያን ያህል እንኳን እንደዚህ ሰማይን የሚያስደስት ቤት ለመስራት እና ትንሽ ቀን እንኳን ሳያማርሩ መኖር ብዙ አይችሉም እና it's not ለሙሴ ቀላል ነው ብያላስም እግዚአብሔር ይህን ዲዛይን ሲሰጠው እንዴት ሊሰራ ነው ሌላ የሚገርማችሁ ነገር እነኚህ ሰዎች ብዙ ሀብታም የምትሏቸውም አይደሉም ፈንድ ስኬት ነው የሚመጣው አይደል እንግዲህ እናንተ ኢንቨስት ስትሰሩ ፈንድ ምን ያህል ሰው ሊያፈነዳ እንደሚችል ታውቃላችሁ ከባድ ነው አይደል ገንዘብ ሪሶርስ እና ይሄ ሁሉ እግዚአብሔርን አላሳሰበው እና የሚገርመው ነገር ከምዕራፍ 35 ጀምራችሁ ስታዩ ዘጸአት ላይ የሪሶርሱ ምንጭ ህዝቡ ነው ስራውንም ሙሉ ለሙሉ ኤንድ ቱ ኤንድ የሚሰራው ህዝቡ ነው እና ሙሴ ዲዛይኑን ማስረዳት ብቻ ነው ያለው ኃላፊነት ጥያቄው ይሄንን የእግዚአብሔርን ዲዛይር እና የእግዚአብሔርን ኒድ ሊሞላ የሚችል ቤት ሊሰሩ ይችሉ ይሆን ወይ ለዚህ ደግሞ የሚበቃ ሪሶርስ ይኖር ይሆን ወይ ብለን ስናስብ አስገራሚ ምዕራፍ 35 ላይ በእናንተ ዘንድ ያሉ በልባቸው ጥበበኞች ሁሉ መተው እግዚአብሔር ያዘዘውን ሁሉ ያድርጉ እያለ ይቀጥላልና በተለይ ቁጥር 20 ላይ 35 ላይ የእስራኤል ልጆች ማህበር ሁሉ ከሙሴ ፊት ወጡ ይልና ከእነርሱም ሰው ሁሉ ልቡ እንዳነሳሳው መንፈሱም እሺ እንዳሰኘው ለመገናኛው ድንኳን ስራ ለማገልገያውም ሁሉ ለተቀደሰውም ልብስ ለእግዚአብሔር ስጦታ አመጡ ወንዶችና ሴቶች ልባቸው እንደፈቀደ ማርዳዎችን ሎቲዎችን ቀለበቶችን ድሪዎችን የወርቅ ጌጦችን አመጡ የወርቅ ስጦታ ወደ እግዚአብሔር አቀረቡ እና ያላቸው ሰዎች ሁሉ አመጡ ይላል ስዕለት የተሳለ ሁሉ ለእግዚአብሔር ቁርባን አቀረበ በልባቸው ጥበበኞች የሆኑ ሴቶችም በእጃቸው ፈተሉ ልባቸው በጥበብ ያስነሳቸው ሴቶች ሁሉ ፈተሉ ያመጡ ዘንድ ልባቸው ያስነሳቸው ወንዶችና ሴቶች ሁሉ ሙሴ ይሰራ ዘንድ እግዚአብሔር ላዘዘው ስራ ሁሉ ለእግዚአብሔርም ስጦታ በፈቃዳቸው አመጡ ከዛ አንድ ሁለት ሰዎችን ባስሌኤልን በስሙ ጠራው በስራ ሁሉ በብልሃት በጥበብም በማስተዋልም በእውቀትም የእግዚአብሔርን መንፈስ ሞላበት የጥበብንም ስራ ያስተውል ዘንድ እርሱንና የዳን ነገድ የሆነውን ኤልያብን ያስተምሩ ዘንድ እያለ አሁን ላነሳላችሁ የምፈልገው እግዚአብሔር ጠቢብ ፍለጋ ሩቅ ቦታ አልሄደም እግዚአብሔር ሀብት ፍለጋ ብዙ ቦታ አልሄደም በጣም አሳዛኝ ቤተ ክርስቲያኖች ሱቅ የሚሰሩ ቤተ ክርስቲያኖች ናቸው ለማምለኪያ ቦታ ጠይቀው ሱቅ የሚደረድሩ ቤተ ክርስቲያኖች እግዚአብሔርን ምን ያህል ድሃ እንደሆነ እየነገሩት እግዚአብሔር ሀብት ህዝቡ ነው ተምታችሁኛል የእግዚአብሔር ሀብት ማን ነው ህዝቡ ነው እግዚአብሔር በፍጹም የሚፈልገው ነገር ህዝቡ ውስጥ አለው እዚህ ጋር ብትመለከቱት ጥበብ ቢሆን ሀብት ቢሆን ከውጭ አልመጣም እንግዲህ አስቡ እነዚህ ሰዎች ስደተኞች ናቸው ተሸክመው ከወጡት ውጪ የተለየ ሀብት ምድረ በዳ ላይ አላፈሩ ፋብሪካ የላቸው ባንክ አካውንት የላቸው
እንግዲህ ኤልያብና ባስልኤል ሁለት በስም የተጠሩ ሰዎች አሉ። ከዛ በኋላ ለኝ ሰዎች ሌሎችንም ማስተማር ጀመሩ እና ምናየው ነገር ምንድነው እሱ የጥበብ ጉዳይና የመንፈስ ጉዳይ በመንፈስ የመነሳሳትና በጥበብ የመሞላት ነገር በህዝቡ ላይ እናያለን። እና ይሄ ነገር እየቀጠለ መጣ። ምዕራፍ 37 ላይ ስትገቡ ወይ 36 ላይ ለመቅደስም ማገልገያ ስራ ሁሉ ያደርጉ ዘንድ እንዲያውቁ እግዚአብሔር ጥበብና ማስተዋልን የሰጣቸው ባስሊልና ኤልያ በልባቸው ጥበበኞቹ ሙሉ እግዚአብሔር እንዳዘዘው ነገር ሁሉ አደረጉ ይልና ይሄን ሐሳብ ይደጋግመዋል። እና እንደፈቃዳቸው ማለዳ ማለዳ ስጦታውን ገና ወደ እርሱ ያመጡ ነበር ይላል ቁጥር 3 ላይ። ከሁሉም የሚገርመው ነገር እነዚህ ጥበቡን የሚመስራውን የሚመሩ ሰዎች ለሙሴ ምናሉት እግዚአብሔር ለማገልገያ ስራ ያደርግ ዘንድ ላዘዘው ከሚበቃ ይልቅ እጅግ የሚበልጥ ህዝቡ አመጡ ብለው ተናገሩት። ያመጡትም ነገር ስራውን ሁሉ ለመፈጸም በቅቶ ገና ይተርፍ ስለነበረ ሙሴ አዘዘ ወንድ ወይንም ሴት ለመቅደስ ስጦታ ከዚህ የበለጠ የሚያመጣ አይኑር ብሎ በሰፈር ውስጥ አወጀ። ህዝቡም እንዳያመጡ ተከለከሉ። This is very fascinating. ማለት እግዚአብሔር ጥበብን ይሙላን እንጂ መንፈሳችንን ያስነሳ እንጂ አነሰ ሳይሆን በዛ ነው የሚባለው። ይሄንን እናንተ አንብቡት። ከዛ ሰሩ ሰሩ ይላል። የመጨረሻው ምዕራፍ ላይ ስታዩ ወይም 39 ቁጥር 32 ላይ እንዲሁም የመገናኛው ድንኳን የማደሪያም ስራ ሁሉ ተጨረሰ እንዲሁም አደረጉ ይላል። ቁጥር 43 ላይ ወይም 42 እና 43 ምዕራፍ 39 ላይ እግዚአብሔር ሙሴን እንዳዘዘው ሁሉ እንዲሁ እስራኤል ልጆች ስራውን ሁሉ ሰሩ። ሙሴም ስራውን ሁሉ አየ እነሆም አድርገውት ነበር፣ እግዚአብሔር እንዳዘዘው እንዲሁ አድርገውት ነበር። ሙሴን ባረካቸው ይላል። እነዚህ ሰዎች ሰማይ ቤት መሄድ አላስፈለጋቸው። ምክንያቱም የእግዚአብሔር መንፈስ የእግዚአብሔርን ሐሳብ ያውቃል። እና የሚገርመው ምዕራፍ 40 ላይ ብዙ ጊዜ አንድ ቃል ይደጋገማል። እግዚአብሔር ሙሴን እንዳዘዘው እያለ እየደጋገመ ሁሉ ስራው እንደተፈጸመ ይናገርና ደመናውም የመገናኛውን ድንኳን ከደነ ይላል። ቁጥር 34 ላይ የእግዚአብሔርም ክብር ማደሪያውን ሞላ። ደመናውም በላዩ ስለነበረ የእግዚአብሔር ክብር ማደሪያውን ስለሞላ ሙሴ ወደ መገናኛው ድንኳን ይገባ ዘንድ አልቻለም። ደመናውም ከማደሪያው በተነሳ ጊዜ የእስራኤል ልጆች በመንገዳቸው ይጓዙ ነበር። ደመናውም ባይነሳ እስከሚነሳበት ቀን ድረስ አይጓዙም ነበር። የእግዚአብሔር ደመና በማደሪያው ላይ በቀን ነበር፣ እሳትም በሌሊት በዛ ላይ ነበር ብሎ ያልቃል። ትክክለኛ የእግዚአብሔር ቤት ሲሰራ የሚታወቀው ክብሩ በቤቱ ላይ ያርፋል። ሰዎች ምንም አያሳስትም የእግዚአብሔርን ቤት በትክክል መስራታችን። እግዚአብሔር በምን ይመልሳል? በክብሩ ሪስፖንድ ያደርጋል። ቀን በደመና ሌሊት በእሳት አምድ ቤቱ እግዚአብሔር ተንቀሳቀሱ ሲላች ከዛ በኋላ the mobile house of God የእግዚአብሔር ቤት ምን ያረጋል? አብሯቸው ይሄዳል፣ ከፊታቸው ይሄዳል። ለምንድን ነው ለሊት ሰዓት የሆነው? እንዲሞቃቸውና እንዲያበራላቸው። ቀን ለምንድን ነው ዳመና የሆነው? ምድረ በዳ ነው፣ ጥላ እንዲሆንላቸውና ክብር እንዲሆንላቸው ነው። ስለዚህ አሁን እነሱ ናቸው ለእግዚአብሔር ቤት የሰሩት፣ እግዚአብሔር ነው ለነሱ ቤት የሰራው። የመጀመሪያው መቅደስ በተሰራበት ጊዜ አንደኛ ዜና እና ሁለተኛ ዜና ላይ ስንመለከት ዳዊት የእግዚአብሔርን ቤት ለመስራት ፈልጎ እግዚአብሔር እንደከለከለው እናያለን። ብዙ ደም ስላፈሰስክ የሰልፍ ሰው ስለሆንክ ቤት አትሰራም ይለዋል። ግን ሰለሞን ለዚህ ስራ ተመርጧል። አንደኛ ሳሙኤል ምዕራፍ አንደኛ ዜና ምዕራፍ 28 ላይ ቁጥር 10 ላይ እግዚአብሔር ለመቅደስ የሚሆን ቤትን ትሰራ ዘንድ መርጧልና ጠንክረ ፈጽመው ይላል።
እዚህ ጋር ላሳያችሁ መፈልገው ምዕራፍ 28 ላይ ተመሳሳይ ልክ እንደ ሙሴ ዳዊት ለሰለሞን የሚሰጠው አንድ ነገር አለ። ቁጥር 12 ላይ ምሳሌውን ለልጁ ለሰለሞን ሰጠው በመንፈሱ ላሰበው ሁሉ ምሳሌ ሰጠው ይልና ዳዊት ቁጥር 19 ላይ አንድ ቁልፍ ነገር ለሰለሞን ይነግረዋል። ዳዊትም የሥራውን ሁሉ ምሳሌ ያውቅ ዘንድ ይህ ሁሉ በእግዚአብሔር እጅ ተጽፎ መጣልኝ። ስለዚህ ሁለተኛው መቅደስ ወይ መጀመሪያው መቅደስ ከማደሪያው ድንኳን በኋላ ያለው መቅደስ ሲመጣ ዳዊት እንደፈለገው ዲዛይን ያረገው አይደለም። ሰለሞንም በጥበቡ ዲዛይን አላረገውም። ዲዛይኑን ዳዊት ተቀብሎ ለሰለሞን ያስተላልፋል። ነገር ግን ምዕራፍ 29 ላይ ህዝቡን ሰብስቦ ዳዊት ምን ይላል? እግዚአብሔር ብቻውን የመረጠው ልጅ ሰለሞን ገና ብላቴና ለጋ ነው፣ ህንጻው ግን ለእግዚአብሔር ለአምላክ ነው እንጂ ለሰው አይደለምና ስራው ምንድነው? ታላቅ ነው ይልና እኔ እንደ ጉልበቴ ሁሉ ለአምላኬ ቤት ብሎ የሰበሰበውን የዕቃ ብዛት ስታዩት በጣም አስገራሚ ነው። በጣም ብዙ ነገር ነው እድሜ ልኩን የሰበሰበው። ቁጥር 3 ላይ ከዚህም በላይ ደግሞ የአምላኬን ቤት ስለወደድኩ ለመቅደሱ ካዘጋጀሁት ሁሉ ሌላ የግል ገንዘቤ የሚሆን ወርቅና ብር አለኝና ለአምላኬ ቤት ሰጥቻለሁ። የቤቱ ግንብ ይለበጡበት ዘንድ ከኦፊር ወርቅ 3000 መክሊት ወርቅ 7000 መክሊት ጥሩ ብር ያለ ይናገራል። 3000 መክሊት ወርቅ ማለት 120000 ኪሎ ወርቅ ነው ያከማቸው ዳዊት። ይሄ ራሱ ነው ሌላ በመንግስት ደረጃ ምን ማለት ነው? ይልኩን ሙሉ ወርቅ ሲያይ የእግዚአብሔር ቤት ነው የሚታየው፣ ብር ሲያይ የእግዚአብሔር ቤት፣ ጥሩ ነገር ሲያይ ይሄ ለእግዚአብሔር ቤት ይያለ ያደርግ ነበር። እና ይሄን አድርጎ ዛሬ በፈቃዱ ለእግዚአብሔር ራሱን የሚቀድ ይሄ የማይበቃም ማለት እና የዳዊት ሀብት ኑዛዜው ለእግዚአብሔር ቤት ነው የተናዘዘው። በጣም የሚገርማችሁ ነገር አለቆቹና ህዝቡ ደግሞ አንድ ላይ ሆነው 5000 መክሊት ወርቅ ብዙ ነው 210000 ኪሎ ወርቅ ነው ያዋጡት እነሱ ወርቅ ብቻ። ዋት ጀነሮሲቲ ነው ያለው ማለት ይሄ በጣም ትንሽ ህዝብ ነው። ነገር ግን ዳዊት ማለት ከትንሽ አመታት በፊት ረኛ የነበረ ልጅ ነው። ግን ባለፈው እንዳልነው በእግዚአብሔር ቤት ለዘላለም ልኖር የሚለው መዝሙር ብቻ አይደለም። ዳዊት አፉ ብቻ ሳይሆን ኪሱም የሚዘምር ሰው ነበር። የብዙ ሰው ኪስ አይዘምርም ታውቃላችሁ። እና የሚገርመው ነገር ይሄንን ሁሉ ነገር ዳዊት ምን ይላል? ቁጥር 14 ላይ እዚህ የመጨረሻው ምዕራፍ ላይ ሁሉ ካንተ ዘንድ ነውና ከእጅም የተቀበልነውን ሰተንሃልና ይህንን ያህል ችለን ልናቀርብልህ እኔ ማን ነኝ? ህዝቤስ ማን ነው? አባቶቻችን ሁሉ እንደነበሩ እኛ በፊት ስደተኞችና መጻተኞች ነን፣ ዘመናችንም በምድር ላይ እንደ ጥላናት አትጸናም እያለ እሱ ራሱን እንደ ስደተኛ ነው የሚያየው። ዜና ካሌ ላይ ሁለተኛ ዜና ላይ ምዕራፍ 2 ሰለሞን ለእግዚአብሔር ስም ቤት ለመንግስቱም ቤት ይሰራ ዘንድ አሰበ ብሎ ይጀምራል። ከነገሰ በኋላ ቤቱን ሰራ። ምዕራፍ 5 ላይ ሰለሞን ቤቱን ሰራ። ምዕራፍ 5 ላይ እንዲሁም ሰለሞን እግዚአብሔር ቤት የሰራውን ስራ ሁሉ ተጨረሰ። ዲቴይሉን 150000 ሰው ነው እንጨት ቆራጭና ድንጋይ ፈላጭ ብቻ። This is very huge project ነው። አሁን ባለው ገንዘብ ቢገመት በብዙ ቢሊዮን ዶላር የሚገመት ስራ ነው የሰሩት። እና እግዚአብሔር ምን ይላል? ተጨረሰ። አባቱም ዳዊት የቀደሰውን የብርና የወርቅ ዕቃ ሁሉ ሰለሞን አምጥቶ በእግዚአብሔር ቤት ውስጥ በግምጃ ቤት አኖረው። የመጨረሻው ቁጥር ላይ እግዚአብሔር ባመሰገኑ ጊዜ ዳመና እግዚአብሔርን ቤት ሞላው፣ የእግዚአብሔርም ክብር እግዚአብሔርን ቤት ሞልቶት ነበርና ካህናቱ በደመና ከደመናው የተነሳ መቆምና ማገልገል አልተቻላቸውም ይላል። ሰለሞን የሚቀጥለው ምዕራፍ ላይ መጸለይ ጀመረ። በጣም ረጅም ጸሎት ይጸልያል በእግዚአብሔር ፊት ተንበርክኮ። ምዕራፍ 7 ላይ ሰለሞን ጸሎቱን በፈጸመ ጊዜ እሳት ከሰማይ ወርዶ የሚቃጠለውን መስዋዕትና ሌላ መስዋዕቱን በላ፣ የእግዚአብሔርም ክብር ቤቱን ሞላ፣ የእግዚአብሔርም ክብር
የእግዚአብሔር ቤት ሞልቶት ነበርና ካህናቱ ወደ እግዚአብሔር ቤት መግባት አልቻሉም። የእስራኤል ልጆች ሁሉ ሰዓቱ ሲወርድ የእግዚአብሔርም ክብር በቤቱ ላይ ሲሆን ያዩ ነበር። በወለሉም ላይ በግንባራቸው ምድር ተደፍተው ሰገዱ። እርሱ መልካም ነውና ምሕረቱም ለዘላለም ነውና ብለው እግዚአብሔርን አሁን እንግዲህ በጣም አሳጥሪ መናገራችሁ በጣም ኢንተረስቲንግ የሆነ ስራ ነው። የሰለሞንን ዘመን በታዩት ወርቅንና ብርን በመድሪቱ ላይ እንደ አፈር አደረገው ማለት ከመርከሱ የተነሳ ማለት ነው። ማለት እነሱ እግዚአብሔርን ቤት በጭቃ ሳይሆን በወርቅ ነበር የሚመርጉት። ስለዚህ ምንድነው እሱ በእግዚአብሔር ክብር የተነሳ በእግዚአብሔር መገኘት የተነሳ ለዚህ ነው ባለፈው ሳምንት እንዳየነው ለዘሩባቤልና ለያሱ ብሩ የማን ነው? የኔ ነው። ወርቁ የማን ነው? ጠራዋለሁ። ከሩቅ ይመጣል። ካስፈለገ ሰማይና ምድርን ምን አረጋለሁ? እኛ ግን በእግዚአብሔር ቤት በእግዚአብሔር ማደሪያ የምንደሰት ሰዎች ነን ወይ? አሁን እነዚህ ሁለት ቦታዎች ላይ ስንመለከት it's very interesting now. ዛሬ ቤተክርስቲያን በብዙ ቦታ አሁን አንድ ባለስልጣን ቢመጣ መሬት መጠየቅ ነው የሚታየን። አንድ አብታም ቢመጣ ብሩ ነው የሚታየው። ይሄ በጣም ደካማና እግዚአብሔርን የሚያሳዝን ነው። የእግዚአብሔር ሀብት የእግዚአብሔር ጥበብ የእግዚአብሔር ሐሳብ ያለው በሕዝቡ ውስጥ ነው። እና እግዚአብሔር ኢሳይያስ ላይ ወዳለው መጣና ምትሰሩልኝ ቤት ምን አይነት ነው ብሎ የሚጠይቃቸው ለዚህ ከዛ የመስዋዕት አይነቶችን ይዘረዝርና ይሄ ሁሉ ለኔ አጸያፊ ነው እና እግዚአብሔር ምን አይነት ሰው ነው የምመለከተው የሚለው ታንክ ዩ ይሄንን ካየን በኋላ ሚኒንግፉል ነው በጣም ኢሳይያስ የመጨረሻው ምዕራፍ ላይ ይሄን ሁሉ እጂ ሰርታለች ካለ በኋላ እነዚህ ሁሉ የኔ ናቸው ካለ በኋላ ነገር ግን ወደዚህ ወደ ትሁት መንፈሱ ወደ ተሰበረ በቃሌ ወደ ሚንቀጠቀጥ ሰው መለከታለሁ ሳማው በሚሰራው ነገር ላይ ሳይሆን በሚሰራው ሰው ላይ ነው እግዚአብሔር ኢንተረስት ያለው። እግዚአብሔር ሰውየውን ሪጀክት ካረገ በኋላ ስራውን አይቀበልም። ሙሴን ስለተቀበለ ድንኳኑን ተቀብሎታል። ህዝቡን ተቀብሏል። በነገራችን ላይ የዳዊት ወይም የሰለሞን መቅደስ ሲሰራ ድንኳኑ የተገባ ብላችሁ መጠየቅ አለባችሁ። ሴሎ ነበር። የመጨረሻው መስፍን የነበረው ኤሊና ቤተሰቦች ከሳሙኤል በፊት ነበር። ሳሙኤል ከሄደ በኋላ ሳኦል መጣ። በጣም የሚገርማችሁ ነገር ያ እግዚአብሔር ሲገለጥበት የነበረው ድንኳን የት እንደገባ እንኳን አይታወቅም። እግዚአብሔር ሰዎችን ሪጀክት ካረገ በኋላ እቃዎችን አብሮ ነው ሪጀክት የሚያረገው። ማለት አሁን ለምሳሌ ይሄ ቤት ለኛ ብርቅ ሊሆን ይችላል፣ ለእግዚአብሔር ግን አይደለም። የእስራኤላውያን ትልቁ ችግራቸው ሰለሞን የሰራው ቤተ መቅደስ ለነሱ በጣም ብርቅ ስለሆነ እግዚአብሔር ይንጨክኖማ አፈርሰውም ይያሉ ጣውቱን ሊያመልካሉ እዛው ውስጥ ዝቅኤል ላይ ስትመለከ እና እግዚአብሔር እንዴት እንዳፈረሰው ታቃላችሁ። አንዳንድ ቤተክርስቲያኖች የእግዚአብሔር ክብር ሲለቃቸው አያውቁ። ምክንያቱም እግዚአብሔር ሰዎችን ሪጀክት ካረገ በኋላ it doesn't matter ስንት ብር ለእግዚአብሔር ብርቅ ነው እንደ ገንዘብ። It doesn't matter how gifted you are ምንም አይነት ሰባኪ ቢሆን ዘም እንደ እግዚአብሔር በሰባኪ ይገረማል ብለን እናስባለን። እንደ እግዚአብሔር እኮ ጳውሎስን አይቷል ጴጥሮስ የሰባኪ አይነት እኮ ሁሉን ምንም አይገርመው። በዘማሪም ይገረማል ብላችሁ እንዳትተን ማለት እግዚአብሔር ስመላእክት እኮ 24 ከዛ የተሻለ ማንንም ሊማረው የማይችል መዝሙር እኮ ይዘምራሉ። እግዚአብሔር ምን አለ ለኔ መፈልገው ምን አይነት ሰው ነው? ትሁት ሰው መንፈሱ የተሰበረ ይሄ ይስበኛል እዚህ ማደር ፈልጋለሁ። እንደዚህ አይነት ሰዎች ሲፈጠሩ በቤተክርስቲያን ውስጥ ምን ይሆናል? የእግዚአብሔር የሆነው ነገር ሁሉ ይመጣል። ስለዚህ አሁን በዚህ በሶስተኛው ሳምንት ላይ ይሄን ሁሉ ምነግራችሁ ምክንያት የእግዚአብሔርን ቤት ንስራ ሲባል የሆነ
جنبنا بيت وينم دغمو فيزيكال كونستراكشن نا اورجانيزيشنال يونه نغر نفطر مالت سايحون اغزابير انترستو زاري مساو لاي نو لذي نو بيتروس بمراف ولت بمجمريو ملكتو لاي قطر 4 لاي من يلال بسو ود تتعاله باغزابير زندغن ود تمرطنا كبر ود هونو ود هياو دينغاي ودرسو يقرباچو بساو ود تتعاله باغزابير جن ود تمرطنا كبر ود هونو ود هياو دينغاي ودرسو يقرباچو انانت دغمو اند هياوان دينغاي هوناچو ويم دينغايوچ هوناچو بيسوس كريستوس لاغزابير دس يمياسني منفساوي مسواتن تاقربو زن قدوسات كهنات اندتهونو منفساوي بيت لمهون تسارو من هنا منفساوي بيت لمهون تسارو سلازي يمتسارو لين بيت من عيناتناو ميلاون تياكي عدرقونا ملسو من دناو منفساوي بيت لمهون تسارو سلازي عون اكزابير سياي منفساوي بيت لمهون يال تسارا قبايكونا يكزابير كبر من نياراقي متال منو قارفال ارسو يكبرنا يتمرطه هياو دنگاي نو ويم كورنر ستون واناو يبيتو موديل دنگاي سو نو يلال بدنگاي بيتن كاسباچو كذا بوحالا ياناندو سو كسو بمكورج اسون بممسل هياو دنگاي يونا لبيتو يميغطم سيهون من يهونال يغزابير كبر ببيتو متتايت يجمرال ስለዚህ አሁን እግዚአብሔር ኢንተረስትድ ይሆነው እዚ ቤት ውስጥ ስንሰው ተሰራ ነው እንጂ ምን ያህል ትልቅ ቤት ተሰ ቤቱን ምን ሰራው አንድ በሁለት ምክንያት ነው የሚሆነው ማለት ነው ቤቱም ይሰራው አንደኛ ስንሰራው እንድንሰራ ነው እንድናምን እንድንሰጥ እንድንዋደድ አብሮ መስራት እንድንማር እግዚአብሔርን ነገር በመስራት ውስጥ ምን እናረጋለን እንሰራለን ልክ የሙሴ ድንኳን ሲያልቅ በጣም ብዙ ጥበበኛ ሰዎች አፈራ በአገሩ like cuz neza sewoch hullu ko ay wosedebachom ko betun si cerrsu they become the most wise people adalle ndey nesa lemonu ki egziaber meqdes bemesrat process ust ko ageritu bealem lay bekal lime light yihone yetebebna yehabt ager hone lemin egziaber bet sisara selezi mejemeraw neger egziaber bet bemesrat malet yihaw minnadergewon manninyaw minqesqase hullu egziaber interestu externally beminsaraw ፊዚካል ነገር ወይንም ደግሞ ፋይናንሻል ኦር ኦርጋናይዜሽናል ነገር ሳይሆን በዛው ስንሰው ተሰራ ነው ዋናው ሁለተኛ ነገር ደግሞ ይሄንን ሰርተን ከጨረስን በኋላ እዚ ውስጥ ስንት ሰው ተሰራ ደግሞ አለ አሁን ለምሳሌ ይሄን ቤት ትልቅ ቤት ሰርታችሁ ብዙ ባዶ ወንበር ባየ ቁጥር እግዚአብሔር ያዝናል ለምን እያንዳንዱ ወንበር ላይ አንድ ሰው መስራት ይፈልጋል አይደል እንዴ ሁለት ሺፍት ማረክ ሲኖርባችሁ በአንድ ሺፍት ፕሮግራም ሲሆን በቃ ስንት ወደ 2000 ሰው አልተሰራማ አሁን ሊሰራ የሚገባው ስንት ሰው አለ ስለዚህ ምን ይላል መንፈሳዊ ቤት ለመሆን ተሳብ መልካው ምንድነው ትህትና መልካው ምንድነው መንፈሱ የተሰበረ ማለት መንፈሱ ሪሊዝድ ይሆነ መንፈሱ ሄያው የሆነ እግዚአብሔርን ማምለክ እግዚአብሔርን መረዳት የሚችል ሰው የእግዚአብሔርን ህይወት መሸከምና ማስተላለፍ የሚችል ሰው የእግዚአብሔርን የቅድስና ስታንዳርድ ማሟላት የሚችል ሰው ስለዚህ በእግዚአብሔር ቤት መኖር እንዴት እንደሚገባ ብሎ ቤት ስሩልኝ ብሎ መንፈሳዊ ቤት ለመሆን ተሰሩ ሲል አልቲሜትሊ የእግዚአብሔር ዲዛይሩ አንደኛ በእያንዳንዳችን ውስጥ ቤት ማግኘት ነው ሁለተኛው ዲዛይሩ ደግሞ በእኛ ህብረት ውስጥ በመካከላችን ማደሪያ ማግኘት ነው የእግዚአብሔር ትልቁ ዲዛይር በልጆቹ ውስጥና በልጆቹ መካከል ማደር ነው ይሄን ነገር ጴጥሮስ ፈዘር ይገነባል በመጽሐፍ እነሆ የተመረጠና የከበረን የማዘን ራስ ድንጋይ በጽዮን አኖራለሁ በርሱ የሚያምን አያፍርም ተብሎ ተጽፏልና እንግዲህ ክብሩ ለእናንተ ለምታምኑት ነው ለማምኑ ግን አናጢዎች የጣሉት ድንጋይ እርሱ የማዘን ራስ የንቅፋትም ድንጋይ የማሰናከያም አለት ሆነ
የማምኑ ስለሆኑ በቃሉ ይሰናከሉበታል ስለዚህ ለዚህ ደግሞ የተመደቡ ናቸው ይልና እናንተ ግን ይላል እናንተ ግን ከጨለማ ወደሚደነቅ ብርሃን የጠራችሁ የእርሱን በጎነት እንድትነግሩ የተመረጠ ትውልድ የንጉስ ካህናት ይሄ ሁለት አይነት ትርጓሜ ስሜት ይሰጣል ንጉስ ካህናት ማለት የንጉሱ ካህናት ሚል ይመስላል አባባሉ ግን ነገስታትና ካህናት ማለት ነው ንጉስ የሆኑ ካህናት ነው ሐሳቡ ራእይም ላይ አለ kings and priests ምን ማለት ነው እሱ የነገስታት ንጉስ ስለሆነ ልጆቹ ደግሞ ነገስታትና ንግስታት ናቸው ይሄ ንጉስነታችን በሰው ላይ አይደለም በሰው ላይ የሚነግስ አንድ ብቻ ነው እርሱም ማን ነው እግዚአብሔር ነው ነገር ግን የኛ ክህነትና ንጉስነት እርሱን በመወከል የእርሱን አገዛዝ በመድር ላይ እንድናሰፋ እርሱን በመወከል ደግሞ ፍጥረትን ከእርሱ ጋር እንድናስታርቅ የማስታረቅ ቃል እና ስልጣን በሰማይና በምድር ሁሉ ምን ተደረገኝ ተሰጠኝ ብሎ ያንን ስልጣን ለነሱ ምን አደረጋቸው ሰጣቸው ስለዚህ ንጉስ የሚለው የስልጣን ነው ክህነት የሚለው ደግሞ የማስታረቅና የመልጃ አገልግሎት ነው ስለዚህ እናንተ የተመረጣችሁበት እንደ ትውልድ ምክንያቱ እንድታስታርቁና እንድትገዙ ነው አሁን ለምሳሌ እግዚአብሔር በእርሻ የቀባው ሰው የገበሬ ገዢ እንዲሆን ሳይሆን የእርሻ ገዢ እንዲሆን ነው አይደል ነው ይቀባችሁ ቆን አላቀ በገበሬ ላይ ገዢ መሆንና በእርሻ ላይ ገዢ መሆን ይለያያል በእርሻ ላይ ገዢ መሆን መንፈሳዊ ነው በገበሬ ላይ ገዢ መሆን ደግሞ ፖለቲካ ነው ገብቷችኋል ማለት ማንንም ሰውን እንዲገዛ አልተጠራም ሰውን የሚገዛ እግዚአብሔር ነው ነገር ግን እግዚአብሔር በተለያዩ ጉዳዮች ላይ የሱን ሐሳብ እንድናስፈጽም ያንን ገዢነቱን በእኛ ላይ ያደርጋል ስለዚህ ምን ይላል እና ለርስቱ የተለየ ወገናችሁ አስቀድሞ ወገን አልነበራችሁ አሁን ግን የእግዚአብሔር ወገናችሁ እናንተ ምህረት ያገኛችሁ አልነበራችሁም አሁን ግን ምህረትን አግኝታችኋል እያለ ይቀጥላል ጴጥሮስ ስለዚህ እዚህ ጋር የምናየው ነገር ምንድን ነው እሱ መንፈሳዊ ቤት መሆን ማለት እግዚአብሔር በእኛ ውስጥ አልፎ በተለያዩ ጉዳዮች ላይ ሐሳቡን የሚፈጽምብን አገዛዙን የሚሰራብን ሰዎች መሆን በዚህ በወደቀ ዓለም ደግሞ የዚህን የማስታረቅ ቃል አገልጋዮች ሆነን እግዚአብሔርን ከፍጥረቱ ጋር ሐሳቡን በማስተላለፍ የማስታረቅ ቃሉን የምንፈጽም እንድንሆን ነው ስለዚህ በአጠቃላይ እግዚአብሔር በእኛ ውስጥ በሚያድርበት ጊዜ መንግስቱ በእኛ ላይ ምን ታረጋለች ትሰለጥናለች ይህንን ጌታ በዘሪው ምሳሌ ላይ በጣም በሚገርም ሁኔታ ተናግሮታል ሶስት ምሳሌዎችን ነው መደዳ የተናገረው ትዝ ካላችሁ የመጀመሪያው ምሳሌ ዘሪ ሊዘራ ወጣ ከዛ መንገድ ዳር ሾክ መሃል ድንጋይ ላይ እና መልካም መሬት የሚለው ይሄ ዘሩ ቃል ነው ይላል አይደል ትዝ ይላችኋል እግዚአብሔር ቃሉን ዘርቶ በመልካም ልብ ላይ የወደቀው ያፈራል ከዛ ምን ይሆናል አፍርቶ ምን ማለት ነው ሲል ሁለተኛው ምሳሌ ላይ ይመጣል ማለት ነው ሁለተኛው ምሳሌ ላይ ደግሞ ለሊት ዘር ይዘራልና ደግሞ ጠላት መጣና ሌላ ዘር ዘራ ይላል ከዛ በኋላ ገበሬዎቹ እንንቀለወይ ሲሉ ነው ተሳስተቹ አሁንም እንዳትነቅሉ ተውት በአለም መጨረሻ ይነቀላል አሁን እዚህ ጋር ዘሩ ማን ነው ቃል አይደለም እዚህ ጋር ዘሩ የመንግስት ልጆች ናቸው ጠላት የዘራው ደግሞ የራሱን ልጆች ይዘራል ስለዚህ የእግዚአብሔር ቃል ተዘርቶባቸው ያፈሩትን ሰዎች እግዚአብሔር ዘር ያርጎ ይወስድና ምን ያረጋቸዋል? ይዘራቸዋል። እንደሱ ሲዘሩ ለምሳሌ እዚህ ቦታ ይሄ ቸርች ሲጀመር እግዚአብሔር የሆነ ጊዜ ዘር የዘራባቸው ሰዎች መጥተው ዘር አርጎ እዚህ ቦታ ሲዘራቸው እቺ ቤተክርስቲያን በቀለች። ሶስተኛው ምሳሌ ምን ይላል? የእግዚአብሔር መንግስት በምን መስላት አለው? በሰናፍጭ ቅንጣት በተዘራች ጊዜ ከዘር ሁሉ ታንሳለች በበቀለችና ባደገች ጊዜስ ስለዚህ አሁን ምን ይሆናል ቃሉ ተዘርቶባቸው የሚያፈሩ ሰዎች ዘር ይሆኑና ሲዘሩ ሲያፈሩ ደግሞ የእግዚአብሔር መንግስት ተበቅላለች እነሱ ባል that's how የእግዚአብሔር መንግስት በምድር ሁሉ ተስፋፋቸው ስጢፋኖስ ዘር ነበር በጣም የሱ የተዘራበት ዘር በጣም በመከራ አደል በመወገር ደሙን አፍስሶ እዛ እሱ ደም ላይ የበቀለው ዘር በጣም ትልቅ ዛፍ ነው
ماني بالال لبسي تبكي انا برا بمجدلو دلي ستيفانوس كنتي كارا ستيفانوس انسب كاتس سموت ان دزيانت سباكي ان دزيانت مرتسو ان ديت باتشوري كاتشال ستول نو التكاتشال بس سلاي ما بكلوال باولوس بكلوال باولوس لاي دمو بزو بكلوال بان سلاي يالا نيازاري زيدر سنان ስለዚህ እግዚአብሔርን ቤት መስራት ማለት በእግዚአብሔር ቃል ሰዎችን ያነጹ ለእግዚአብሔር ዘር የሚሆኑ ሰዎችን ማውጣት ነው። የእግዚአብሔርን ቤት መስራት ማለት ደግሞ እነዚህ ዘር የሚሆኑ ሰዎች ደግሞ በሄዱበት ስፍራ የእግዚአብሔር መንግስት እንዲሆኑና እንዲያበቅሉ ማድረግ ነው። ስለዚህ አንድ ቤተክርስቲያን 45 አመት የሆነ ቦታ ላይ ስታክ አረገች የሆነ የማይበቅል ነገር አለ ማለት መንፈሳዊ ቤት ለመሆን ተሰሩ አብራን ሶስት ላይ እያንዳንዱ ቤት ይላል ቁጥር 4 ላይ በአንድ ሰው ተዘጋጅቷል ሁሉን ያዘጋጀ ግን እግዚአብሔር ነው ሙሴስ በኋላ ስለሚነገረው ምስክር ሊሆን በቤት ሁሉ ላይ እንደ ሎሌ የታመነ ነበር ክርስቶስ ግን እንደ ልጅ በቤቱ ላይ የታመነ ነው እኛም የምንደፍርበትን የምንመካበትን ተስፋ እስከመጨረሻው አጽንተን ብንጠብቅ ቤቱ ነን ይላል አንተ ያቄው ራሳችንን እንደ ቤት እናያለን ወይ እግዚአብሔር የሚኖርብን ቤት አድርገን سنወጣና سنገባ እግዚአብሔርኛ ውስጥ እንደሚያርፍ በእኛ እንደሚገለጥ እናስባለን ወይ የሚል ሐሳብ አለ ይሄንን ይበልጥ የሚያብራራው ጳውሎስ በ አንደኛ ቆሮንቶስ ምዕራፍ 3 ላይ የሚናገረው ሐሳብ ነው ቁጥር 9 ጀምሮ የእግዚአብሔር እርሻ ናችሁ የእግዚአብሔር ህንጻ ናችሁ ከእርሱ ጋር አብረን የምንሰራነንና የእግዚአብሔር ጸጋ እንደተሰጠይ መጠን ብላተኛና ብላተኛ ያናጺ ያለቃ መሰረን እንደ ብላተኛ ያናጺ ያለቃ መሰረትን መሰረት ሌላው በላዩ ላይ ያነጻል እያንዳንዱ ጉንበርሱ ላይ እንዴት እንዲያነጽ ይጠንቀቅ ካለ በኋላ ከተመሰረተው መሰረት በቀር ማንም ሌላ መሰረት ሊመሰረት አይችልምና እርሱም ኢየሱስ ክርስቶስ ነው ማንም ግን በዚህ መሰረት ላይ በወርቅ በብር በከበረ ድንጋይ በእንጨት በሳር በአገዳ ቢያንጽ የእያንዳንዱ ስራ ይገለጣል በእሳት ስለሚገለጥ ያ ቀን ያሳያልና የእያንዳንዱም ስራ እንዴት መሆኑን እሳቱ ይፈትነዋል ማንም በእርሱ ላይ ያነጸው ስራ ቢጸናለት ደሞዙን ይቀበላል የማንም ስራ የተቃጠለበት ቢሆን ይጎዳበታል እርሱ ራሱ ግን ይድናል ነገር ግን በእሳት እንደሚድን ይሆናል የእግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔር መንፈስ እንዲኖርባችሁ አታውቁምን ማንም የእግዚአብሔርን ቤተ መቅደስ ቢያፈርስ እግዚአብሔር እርሱን ያፈርሰዋል የእግዚአብሔር ቤተ መቅደስ ቅዱስ ነውና ያውም እናንተ ናችሁ ማለት አሁን መጀመሪያ በጣም እንድንፈልገው ነገር እግዚአብሔር ቤት ስሩልኝ ሲል ብዙ ጊዜ ኤክስተርናላይዝ እናረጋዋለን እግዚአብሔር ቤት አርጎ የሚያየው እኛን ነው እና ይሄ ቤት መሰረቱ አይለወጥም መሰረቱ ክርስቶስ ነው የማዕዘኑ ራስ the cornerstone the standard ክርስቶስ ነው ከዛ ውጪ የሆነ ነገር የለም መጨረሻ ላይ ሁሉ የሚለካው በክርስቶስ ነው አንተ ያቄው አንደኛ እኛ ራሳችን በእሳት ውስጥ ተፈትኖ የሚያልፍ ቤቶች ነን ወይ በምንድን ነው የተሰራ ነው ቀድም ሙሴና ዳዊት ያንን ቤት ለመስራት የሄዱበትን ዲስታንስ ስናይ ለእግዚአብሔር ስለሆነ ህንጻው በቀላሉ ሊታይ አይችልም ስለዚህ they gave their best ብዙ ጊዜ ነው ሰደባቸው ብዙ ሺህ ሰው ነው ሰደባቸው አንደኛ እያንዳንዳችን ራሳችንን እንደ እግዚአብሔር ቤት አይተን ነው ወይ ራሳችንን የምንሰራው ሁለተኛው ግን ጳውሎስ ምን ይላል ስለ ሰራተኞችም ሲናገር አገልጋይ የሆነ ሰው በእያንዳንዱ በሚያገለግለው ሰው ላይ የሚያደርገው ነገር የሚፈተንበት ጊዜ ይመጣል
لراسو ليدني يشلال نجر جن من يونا نلال سراو يقاتل بتها أيان دان راجل جلوت بساتو استيالفان من الله شو بساتو استالفو يم يهيد نجر بزيش بيتا كريستيانو يتسرع وسرع هلو بساتو استيالف عندنا يتسرع تنسوي شاتر فالوي ولتنيا يسرع تنسوي شاس مسجنا الوي مكاتو مكزابير يان دان دون زبيتا كريستيانو يميت اونسو اندبيتو يا يوال أي تدي هي نعو بيت ده ساسا وجونو ليلي تشلي هون كتسر رايك أر دينو ليلي تشلي هون Every day من سراو سرا يكزيابير بيتنو بلن بالناسب تننش بايبل استاديو تسألو توج ساوي تشقرو كنيا مكر سيورو كوي كيكزيابير بيت سلم سرا زور بلو لين بلن من ناسبو عندنا جزيرة ولا بسالي هنا البيت لمسراتي تتنكك نون يا أهل سويتش لمسرات إن تتنكك على ما كانت مي جزيرة من بيت ده معلف وترفون مية فرسون من إيلان جزيرة الرسول لمسال عندنا سويتش سوينا تاتشن من ما أسفل قبل لبسنا وسو منفسنا نفس علو بس جاوس تينورالي لالو سجا منم يعني هل تك عميد اللهم بلا سؤال نقدرني إخبار كان ده سؤال استمرم إيه إني أسألنا تاچن يرسو من دنو ميلو مكدسنو لك نفس هذا نفسي تلي سجا من دنو إلال يموت هنو سجا يلي لو نفسس نفسي يلي لو سجا يموت هنو ناقل سجا يلي لو نفسس هجوتنو مالتي the only yale body merit lay minoru taganent bicha nacho nessum sawus menor mifelgut yale body got endone selmiyaqo this no you can't malaktoch is bitulu malaktoch menfesawi akal allacho benegarachin lay geta yesus christos kamutan sinessa sigawon yemaytaqam libs no charsual sirawon bilo sigawon tulo belila akal altenessam yaw akal no transform adergo min ihono بوديون عين توالد دي تنس توالد اي نقراتشو عالكو منفسات انت الناس قايلو منين من عادر قولو يكبر اكال لبسوني تنسو ابزان يوسو سو النتون اند اكزيابير مادر يبي ملكت وستو ميكتاتشون نقروتشنا بسو النتو لا يمي عادر قون هاتيات عادر قون زي تمرت من شافف implicationو بتام تلقنو لزينو باولوس تسالونكي لاي جيتاتشن يسوس كريستوس بميقلت بقزي من دنا ميلو منفساتشو بچارون دن ميلو منفساتشو نفساتشو سقاتشو لك سقاتشو هند تبالنو منفساتشو يتبال منفسو مينيانو نفسو ميمانو عندو سنورا اللا عندو اللا عندو نمي بالو ساينس بوهالا يتفترنو implicationو تلك سلوننو منقراتشو سلزيين يا سوونا تاچن اغزيابير اندما دريو نو ميايو منفس قدوس اكالاچنن لمي موتو سغاچو من يسطوال يلال هيوتن لمي موتو سغاچو كوميلو فور يور لمي موتو سغا لنيا لبودياچن نو سلازي بدن بمتنيات سوونتن بنصنا مياز اكالن كتلايو حاتياتوچ متطبق يغزيابير بيت اندمنكباكب نو بيت سرو اللي مبامي لبق جزي إيه أكالاتشن سابان مامتي نور سامانيا مامتي نور خامسان مامت بي نور لأكزي أبير اندام اندامي ايو اندام عدريانو لكاورن يهيم بيت يكزي أبير بيتي مسلنا غن اكزي أبير بيتي ميلو يتن يونو إيه نيون قوششو إيه فلقا نسو بيون اكزي أبير قوششون جنسرنا إيه نيون قوشش مالتي ايدل ይገባቸዋል ምለው ነገር ስለዚህ ጳውሎስ ምን ይላል ቆላሴስ ላይ ፍጹም የሆነን ሰው ለማቀረብ ምን ይላል ለል እንተጋለን ይላል በመክር በግሳጼ በማስተማር ማለት
እግዚአብሔር የሚፈልገውን አይነት ሰው ስታንዳርድ ያለውን ሰው ለማቅረብ ክርስቶስ የማዘን አለት ነው የማዘን ራስ ዋናው አለት ነው የቤቱ ማቴዎስ 16:18 ላይ ጌታ ራሱ ምን ይላል በዚህ አለት ላይ ቤተ ክርስቲያኔን እሰራለሁ መሰርታለሁ ስለ ዋናው አለት እንድናስብ فالقالو ماتيوس مزيو إبراويان مانو بيتروس هلت زيو مراف لاي كتر هاي عند لاي يتتر راتشو تلزينونا كريستوس دقمو فلقاون تكتلو مسالي تتولاتشو سلنان تا مكران تكبلو اللنا يالا يناقرال سلتكبلو مكرا إينن بيتشاس هاي هون سل كريستوس በሚናገርበት ጊዜ ዕብራውያን 5 ከ7 ጀምሮ እንደዚህ ይላል እርሱ በስጋ ወራት ከሞት ሊያድነው ወደሚችል ከብርቱ ጩኸትና ከእንባ ጋር ጸሎትንና ምልጃን አቀረበ እግዚአብሔርንም ስለመፍራቱ ተሰማለት ምንም ልጅ ቢሆን ከተቀበለው መከራ መታዘዝን ተማረ ከተፈጸመም በኋላ በእግዚአብሔር እንደ መልከጼዴቅ ሹመት ሊቀ ካህናት ተብሎ ተጠራ ለሚታዘዙት ሁሉ የዘላለም ምድር ምክንያት ሆነላቸው ይላል አሁን እዚህ ቦታ ምናየው ከብርቱ ጩኸትና ከእንባ ጋር ጸሎትና ምርጃና ቀረበ ከተቀበለው መከራ መታዘዝን ተማረ መንፈሳዊ ቤት ለመሆን መሰራት መከራ አለው መከራ መቀበል ነው ጳውሎስ ጢሞቴዎስን ከኔ ጋር መከራ ተቀበል ብሎ ይጋብዘዋል ጌታ ኢየሱስ ክርስቶስ መከራ እንዳለባቸው ይነግራቸዋል እሱ ደግሞ ከማንም በላይ መከራ እንደተቀበለ ይናገራል ይሄን መከራ የተቀበለው ለኃጢያቱ ሳይሆን ምንም ልጅ ቢሆን ከተቀበለው መከራ መታዘዝን ተማረ ይላል ፊልጵስዩስ 2 ላይ ምን አይነት ትሁት እንደነበረ ስለ ክርስቶስ ትህትና ይናገራል እዚህ ቦታ ላይ እግዚአብሔርን ስለመፍራቱና ስለመታዘዙ ይናገራል ኢሳይያስ ትሁት ወደ ሆነ በቃሌ ወደሚንቀጠቀጥ መንፈሱ ወደ ተሰበረ ብሎ የሚናገረው ነገር አለ ቤት ሲሰራ መዶሻ ያልመታው ድንጋይ ቤት አይሆንም በጣም ወደፊት የሚወጡና የሚያማምሩት ድንጋዮች ይልቀውን ብዙ መዶሻ ያረፈባቸውና ደት በተደጋጋሚ በግንበኛው ወይም ደግሞ በቀራጩ እጅ ብዙ ስራ የተሰራባቸው ናቸው እንደ ህያዋን ድንጋዮች ከዛ ከዋናው ህያው ድንጋይ ጋር ሆናችሁ መንፈሳዊ ቤት ለመሆን በሏ ተሰሩ አሁን ተሰሩ የምትለው አንቃል ነው ስንድን ሬጅስትሬሽን ነው በአንድ በኩል የዘላለም ህይወት አግኝተናል በሌላ በኩል ግን ከዛሬ ጀምሮ ወደዚህ ቤት ተሰርቼ ለመግባት በህያው ድንጋይነት መዘገባለሁ ማንኛውም መዶሻ ከሰማይ ከሆነ ይበለኝ አንዳንድ ድንጋይ ብዙ እሳት ካላገኘው ስለማይሆን እሳት ውስጥ የሚገቡ ድንጋዮች አሉ እንዲያምሩ በተለይ ወርቅና ብር ከሆኑ ደግሞ እስኪቀልጡ ድረስ ይገባሉ ውስጣቸው ያለው ኢምፒዩሪቲ እስኪወጣ ድረስ እንዲያውም ብር የሚያነጥሩ ሰዎች ውስጡ ያለው ቆሻሻ ወጥቶ ማለቁን የሚያቆት ምን ሲሆን ነው የአቅላጩ ፊት
يكلت أو برلاب مولو لمولو سيتاي بكا سلازي يسو ملك سكيتاي يدرس من يارغو الملسو ساتو ستيكتو بقاهونو زمن ما نمارونا اندو من دنشش من مكارو مكارانو كريستنا مكارانو مكارا ستون بلن عن نزور كنيا ميتابكو على مشش بيتشارو أو منفسه بيت وناشو تسهروا ميلوك على مندنو ودياؤنو حواريات منفس كدوس كورة دباتشو بوهالا منفسه بيت لمهون مساراسي جمرو عندو يوغرال عندو يتاردال عندو تنلال ولمس بتاعم كتك يتسووش بستكار عرجتو يموت همسو يلن أهون بتاعم ميكو تاكوتو نغروش بتاعم غرامي نغروش ناتش ندي تنكاو من الباج ندزي اكزيابير بيت هونو مسارات بلوا من نفراجو ندي يفرالو ندزي بيت يسامع ملاك اكزيابير يباركاتشو بمكرا چنجوان قوالا مارا جاس فلقا عمين بلاتشو اللي عرفتان اگرين عال جرسكو منا فرجون دي باك نورو على لمن بر مهلا رجون بر عمين تلا لا تشو كلا تشو بيال أسب كتم قل لما أني يومك زابير يبارك هالشوال بمكرا يانت رات شوال يسب رات شوال منفسو يتسبر رسي بالكو منفسو سي سبر قام منفس الناكو تات سي سبر يا مال منفس مسبر مالتكو موسي بمدر لاي كنبرو تسووش هلو يلك توت نبر يلال السوك علي تبالو مشين دون تاقال لاتشو ماريا من نارون تنسو بات هو يزي افترول نيم نبينا انتم كان زم بلو سو بيتشا منا من منو بلو بتاعم بكا لس انتنارو قزا موسي زم مالي يلال اكزيابير تبوتا تاراتشو نديت بتنكو ينو موسي راسو ديفيند مارك مايشل بات درجاني تسبرو سو يو بارباماتو انكوان براسو قد دايلاينا بما قاچو سوج گودای گبتو سو میگلسو نو مسبر مالت لراس مقوم ماقوم نو ولت مرچانه یالن زورو زورو وای اگزابیری صبراچوال وای سو یصبراچوال اگزابیر کسبراچو مسبر یا بوتاون سلمیاق اندی نه متصبروت کذا والا مان ما یصبراچو اگزابیر یال صبرون سو سو بیورو لیصبرو ይችላል አንዳንድ ሰው በየሳምንቱም ይሰበራል በንግግር ይሰበራል በችግር ይሰበራል በድሎትም ይሰበራል እና ወደ ማን ነው የሚመለከተው አለ እግዚአብሔር መንፈሱ ወደ ተሰበረ እኔ ትሁት አንኔ የዋ በልቤ ትሁት ነኝ ከኔ ተማሩ ሲል የክላስሩም ውሰዱ አይደለም ቀንበሬን من أرجع تشكّم كأمبرين ميلو من مالتنا، إني تجرّ أوني بعند بكل نيالله بزي بكل عند سوف اللي قاله. ناس تجابو واللي جزي عند يال تجرّ ويفن، كتجرّ جرّاورو وعندو كأمبروستي جبانا، ملتنش جزي وراجل كذا ولا ميا واتا وما وراجل سايحون، كتبلو مارس مونوسي جبا دم موسوي يازنا دم وليلا يال تجرّ يمتال. زابير يجران، بتأم بزومي جرّانا جرّ الله زابير بيتوست. لذلك زابير منفساتشن يتسبره تهوت تهتنا بعلما نوري تنسى بتقام بزو شقره تداروست يالو شقر بتهتنا مكينات يمتاي مثل بيتا كريستيانوست يالو شقر عقروست يالو شقر بزونو باك علي ወደ ምንቀት እኛ ማንን ከተከተው አንድ ነገር ቢኖር ቃሉ ነው አሁን በተለይ አሁን ያለን ክርስቲያኖች በጣም አስጊ ነገር ላይ ነን ያለን ማን ነው በቃሉ ምንቀተቀጥ አብዛኛው ሰው ከእግዚአብሔር ቃል ይልቅ ደሙዙ ቢቆረጥ ይንቀተቀጣል እነቴንም ነግራችሁ ስሜ ጠፋ ብሎ ምርገበገብ ሰው የእግዚአብሔር ቃል ተነገረ ብሎ አይንቀተቀጥ ስለዚህ መንፈሳዊ ቤት ለመሆን ተሰሩ
عوني إننا نجار إن ده تمرتم إن ده ملكت منه بعد تنش ملكت إن تعلو الصعوبة نجارات كله كوا بزو سويت وده فابريكا عند ميدو ويمسلين بزو مت أربي اللبت سؤال نان دانو تشون سيمسلين مسرة بيتها تشونو ميت أربعة تشوبت أم مت أربي أونو سويت جزاك الله تشون لان دانو تشون ترو مدوشة غوري بيت ستة تشون لان دانو تشون دمو بيت أم ترو سويت سلونا تشون ما تشدي هنا وبالوي ميست እግዚአብሔር ወደ ማጨድነት ሊቀይ ምክንያቱም ብዙዎቻችንን እግዚአብሔር ሊሰራን ይፈልጋል እንደ ተለወጥን በጥሬነቱ ያለን ሰዎች አለን መንፈሳዊ ቤት ለመሆን ምን አድርጉ ይሄ በጣም ፔይንፉል የሆነ ሪያሊቲ ነው ነገር ግን ከዚህ የተሻለ መንገድ ለልጁ ስላልነበረው ይሄም ሌላ መንገድ ከተቀበለው መከራ ምን ተማረ ይላል متاز منم لجي بيهون بسقا ورات كأنبا غارا بيجوهت بسألوت بملجا ودا أباتو منارا قيلان مال لجو ودا سألوت إكزيابير يسبانال موسينا السبوت بأربع عمتوست يتكبلون مكرا ببيتو لا يتامن يهونو بتكبلو مكرانا ያዋር 17:46 እስከ 48 ሰው በሰራው ቤት አይኖርም 17:24 ላይ በእጅ በተሰራ ቤት አይኖርም እግዚአብሔር ቤቱን ራሱ ይሰራል እግዚአብሔር ቤት አድርጎ እኛን ይሰራናል በኢንፎርሜሽን የእግዚአብሔር ቤት አይሰራም የእግዚአብሔር ቤት በኤክስፒሪየንስ ነው የሚሰራው ኤክስፒሪየንሱም ደግሞ መከራ ነው ስደት ነው ስለ ክርስቶስ የምንከፍለው ዋጋ ነው ቤተ ክርስቲያንን በዚህ ላይ እሰራለው ሲል የገሃነም ደጆች አይቋቋማትም ሲል አይዋጓትም አይደለም እግዚአብሔር ቤቱ አድርጎን በሚሰራን ጊዜ የክፉ ኃይላት ሁሉ ይነሳሉ ግን አይሸንፉንም ግን የዚህ ዓለም ገዢ ይመጣል በእኔ ላይ እንዳች የለውም እንደሚባል መከራ ግን ያመጣል እግዚአብሔር የኢትዮጵያን ቤተክርስቲያን በመከራ ውስጥ ያሳልፋታል እግዚአብሔር የኢትዮጵያን ቤተክርስቲያን በወርቅና በብር ይባርካታል በሉ አሜን በሉ አለዚህኛው በመከራ ነው የሚባርካችሁ ቆይ ከመከራ ጋራ ክብር ይሻላችኋል ከወርቅና ከብር ጋራ ተራ ኑሮ ይሻላችኋል ወይስ ሁለቱም ይቅርባችሁ እንደዛ ይመስላል አባባላችሁ እነ ዳዊት እኮ ያንን ሁሉ ክብር እነ ሙሴ እዛ ክብር ላይ የደረሱት የእግዚአብሔር ክብር ሲወርድ ያዩት ኃይሉ መንፈሱ ቤቱን ሲሞላ ያዩት እኮ ዋጋውን ስለከፈሉ ነው ሙሴ የፈርዖን የልጅ ልጅ እንዳይባል በእምነት ምን አለ በድራቱን ትኩር ተብሎ ተመልክቶ ያን ሁሉ ክብር ያየው እኮ የከፈለ ዋጋ አለ በሰው ወደ ተጣለ በእግዚአብሔር ዘንድ ግን ወደ ተመረጠና ክብሩ ወደ ሆነው ወደ ሕያው ድንጋይ ወደ እርሱ እየቀረባችሁ እግዚአብሔር የሚፈልገው ቤት ምን አይነት እንደሆነ ሞዴሉ ልጁ ነው ጳውሎስ ያን ሁሉ መከራ የተቀበለው አንዳንድ ጊዜ መከራ ብሉይ ኪዳን የሚመስላችሁ ሰዎች ካላችሁ አክቹአሊ የአዲስ ኪዳን መከራ ይበልጣል ክርስቶስ የተቀበለው መከራ ስጢፋኖስ የተቀበለው መከራ ጴጥሮስ የተቀበለው መከራ ጳውሎስ የተቀበለው መከራ የመጀመሪያዎቹ ሴንቸሪዎች ላይ የነበሩ ክርስቲያኖች እየዘመሩ ለአንበሳ ሲሰጡ የተቀበሉት መከራ ግዴላችሁም እናንተ ነገይዳችሁ መከራ መጠየቅ የለባችሁም እናንተ መፈረም ብቻ ነው የሚጠበቅባችሁ ስፖንሰርሺፑ ከእግዚአብሔር ዘንድ አለ ከመከራና ከስደት
ለእግዚአብሔር ዋጋ ከመከፈልና በእግዚአብሔር እጅ ከመሰበር ውጪ ሌላ መንፈሳዊ ማደጊያ መንገድ አለ ብሎ ፕሮሚስ የሚያረጋግላችሁ ሰው ካለ ውሸታም መጽሐፉ እንደሱ አይነት ፕሮሚስ የለው ለዚህ ነው ጳውሎስ ጢሞቴዎስን ከኔ ጋራ አብረህ ምን አርግለዋል መከራን ተቀበል እንደምን እንደ ክርስቶስ ኢየሱስ ምን በጎ ወታደር የዮሐንስ ራእይን ስታዩት ብዙ መከራ እንዳለ ይናገራል መንፈሳዊ ቤት ለመሆን አሁን ይወላችሁ እዚህ ጋር ሆነን ስናየው መከራውን አሁን መላችሁ ነገር ብዙ ሊቆጠቆጣችሁ ልትፈራችሁ ግን የእግዚአብሔር ጸጋ የእግዚአብሔር መንፈስ የእግዚአብሔር ኃይል የእግዚአብሔር ክብር አብሮ በሚመጣበት ጊዜ ቤተክርስቲያን በመከራ ውስጥ ለመልማለች በእሳት ውስጥ ታብባለች እንግዲህ በቤተክርስቲያን ታሪክ ውስጥ ጎልደን የሚባለው ታይም የሐዋርያት ሥራ ላይ ነው አይደል? የሐዋርያት ሥራ ላይ ያለውን ቤተክርስቲያን ታሪክ ቢት ሊያረግ የሚችል መንፈሳዊ ዘመን አልነበረ። በዛ ዘመን መከራ ነበር እንዴ? Of course, daily ነበር። ምንም ከመከራ ውጪ የለም። ጳውሎስ እኮ አሁን እዚህ ጋር ሲወግሩት፣ እዛ ጋር ሲያስሩት፣ እዛ ጋር ሲገርፉት፣ እዛ ጋር ሲያስሩት፣ በዛ ሁሉ ውስጥ ግን የእግዚአብሔር ክብር ይገለጥ ነበር። ስለዚህ በዚህ ዘመን እግዚአብሔር መንፈሳዊ ቤት ሆነን እንድንሰራ ይፈልጋል። በዚህ መሰራት ውስጥ እግዚአብሔር የኛን ካራክተር የክርስቶስን ካራክተር አስመስሎ ቀርጾ ያወጣዋል። መንፈስ ቅዱስ ወደዚህ ፍቃደኝነት ስንመጣ በሚገርም መንገድ በህይወታችን መንቀሳቀስ ይጀምራል። መከራው ከየት ይመጣል? እንዴት ይመጣል? መቼ ይመጣል? መቼ ያቆማል? የሚለውን ለእግዚአብሔር ታውት። አንድ ድንጋይ በቂ ሆኖ አንድ ቤት ላይ እስከሚሆን ድረስ ግንበኛው ነው የሚወስነው በትክክል መቀረጹንና ሌላውንም ነገር። ስለዚህ መንፈስ ቅዱስ ይጋብዛችኋል መንፈሳዊ ቤት ለመሆን እንድትሰሩ። እግዚአብሔር በቤቱ ጉዳይ ላይ ቀንቷል። ቤቶቹን ሊያድስ ይፈልጋል። ሁለት አይነት ስራዎች ይጀምራሉ እግዚአብሔር ይሄን ሲሰራ። አንደኛ በግል ከእያንዳንዳችን ጋራ ዲል ማድረግ ይጀምራል። ብዙ ነገሮችን ከህይወታችን ውስጥ ጠርጎ ያወጣል። ብዙ የሌሉ ነገሮችን እግዚአብሔር ኢንትሮዲዩስ ማድረግ ይጀምራል። ብዙ የሌሉን ልምምዶች ወደ ህይወታችን ያመጣል። ብዙ ችላ ያልናቸውን የእግዚአብሔር ቃላት በቃሌ ወደሚንቀጠቀጥ ስለሚል እግዚአብሔር ቃላቶቹን ወደ ህይወታችን ያመጣል። መንፈስ ቅዱስ አክቲቭሊ መስራት ይጀምራል። ከዛ በተጨማሪ ደግሞ እግዚአብሔር ከእያንዳንዱ ሰው ጋር መስራት ሲጀምር እያንዳንዱ ድንጋይ እየተቀረጸ ሲመጣ እዚህ ቤት ላይ ብዙ ለውጥ መምጣት ይጀምራል። አገልግሎቶቹ ላይ ለውጥ ታያላችሁ። የእግዚአብሔር ጸጋ መገለጥ ይጀምራል። እዚህ ሰፈር ውስጥ ትንሽ ነውጥ ሊፈጠር ይችላል። አትፈልጉም ድንጋይ እንዲወረወር ጣራ ላይ? ብቻ አይደለም ሌሎች ነውጦችም እግዚአብሔር ያመጣል። ለምን መንፈሳዊ ቤት ሆነን እንድንሰራ። ሰለሞን በሰራው መቅደስ ውስጥ የድንጋይ ፍጭትና ኳኳታል ነበር ይላል። ለምን እንደነ ይላል? ድንጋዩን ኦሬዲ ምን አርገውት ነው ያመጡት መቅደሱ ጋር ተጠርቦ ተስተካክሎ ስለመጣ ነው እግዚአብሔር። ስለዚህ እዚህ ቤት ውስጥ ብዙ ድንጋይ ፍጭት እንዳይኖር እያንዳንዱን ድንጋይ በየቤቱ እግዚአብሔር መስራት ይጀምራል። በዚህ ምክንያት ስራ መትቀይሩ ሰዎች ልትኖሩ ትችላላችሁ። ከስራችሁ እንደገና መተነሱ ሰዎች ልትኖሩ ትችላላችሁ። ብዙ ነገራችሁን እግዚአብሔር ሺፍት ያረጋል። ትፈልጋላችሁ ወይ? ስለዚህ በዚህ ምትስማሙ መንፈሳዊ ቤት ለመሆን ለመሰራት ሰረንደር አረጋለሁ ምትሉ ከልባችሁ ካላችሁ ትቆማላችሁ። አይ ይሄ ነገር ይቅርብኝ በረድ እንደው ቤት መሆን ይሄን የሚያስከፍል ከሆነ አልፈልግም ካላችሁ እግዚአብሔር ማንንም አያስገድድም።